بسم الله والحمد لله والصلاة والسلام على رسول الله وبعد اخوة الاسلام والايمان السلام عليكم ورحمة الله وبركاته ايه يا نواقض اذو ميعتفو نقروج هولتا نعو كفلنا اذو كم يعتفو نقروج مكاكل هونم كهولتو مز اداجة سفرا وجه هونو بركة تعالى نجاسا نقر كواتانو نزي صوصنا تبوتشن لبنبل አልካሪጁ ናቅዝ የሚሆነው አንደኛ ቢየኩነ የሚወጣው ነገር ብዙ መሆን አለበት ሁለተኛ ነጃሳ መሆን አለበት ሶስተኛ ከሁለቱ መጸዳጃ ውጪ መጀመሪያው ክፍል ላይ እንደተነጋገርነው ነው ሁለቱ መጸዳጃ ቀዳዳዎች የሚወጡ ነገሮች ብለን ነበር አሁን ግን ከሁለቱ ቀዳዳዎች ውጪ በሌላ ክፍት የሰውነት አካላችን ሊወጡ የሚችሉ የነጃሳ አይነቶች አሉ የሚወጣው ነገር መነጃሳ መሆን አለበት ሁለተኛ ብዙ መሆን አለበት ሶስተኛው ከሁለቱ ቀዳለ ውጭ የሚወጣ መሆን አለበት ነው ለዚህም ምሳሌውን እንመልከት ትውከት ነው በርከት ያለ ከፍተኛ ትውከት ይሄ ውዱእ የሚያጠፋ ይሆናል ወደምልክፊር በርካታ ደም ብዙ ደም ከሰውነት አካል ከወጣ ለምሳሌ ከፍተኛ ነስር ይመስል በአፍንጫው ከፍተኛ ደም ከወጣ እንድ ሰው እንደዚሁም ደግሞ ደም መለገስ ብዙ ደም መስጠት ስለሆነ እንደዚሁም ደግሞ የኩላሌት በሽተኞች የሚያደርጉት ትጥበት ማለት ነው ይታጠባሉ ውስጣቸውን ይጠ ኩላሌት ሲታጠብ ደም እየወጣ መልሶ ነው የሚገባው ስለዚ ይህም ደግሞ እንደዚሁ የሚያጠፋ ነው የሚሆነው

መርመራ የሚወሰድ የሚሳብደ በጣም አነስተኛ መጠን ያለው ስለዚህ ይህ ኡ አያጠፋም ለምሳሌ ኪንታሮት ኖሮበት ወይም ደግሞ ቡግር ሰውነቱ ላይ ኖሮ ጨምቆት ሲያበቃ የሚወጣ እንደ ምግል ነገር የሚመስል ነገር አለ ይሄም ኡ አያጠፋም أو خروج دم قليل يخرج حال الجروح وعند الرعاف نس عند عند سو مثلا ويم دم هنا كسل كوصل كسلو سيابا كاتنش دم كوتا يهي نزي أضو آيات أفهمنا عند زي يوم دم تو كتو يو تو كت كهنا عند آه عندي تو كتو جمت النا يملس علو ويم كتن ከውስጥ የሚወጡበት አጋጣሚ ያለ አንዳንድ ጊዜ የማይስማማ ምግብ ከበላን ወይም ምግብ ካበዛን ማለት ነው በዚህ ሰዓት እነዚህ ነገሮች ውዱ አያጠፉም ነው ሌላው ውዱ ማያጠፉ ነገሮችን አያይዘን የምንጠቅሰው ነገሩ ግር እንዳይል ነው ከማያጠፉ ነገሮች መካከል ደም መለገስ አንድ ሰው ሌላ አካል ደም ከሰጠው መሰለን ደም የሚወስድ ከሆነ ህክምና ለማድረግ ወይም ለመውሰድ ይሄኛው ሩ አያጠፋም ምክንያቱም የገባ ነገር እንጂ የወጣ ነገር ስላልሆነ ማለት ነው የሚወጣው የሚወጣ ደም ነው ሩ የሚያጠፋው ያው ደም ብዙ ከሆነ ነው አነስተኛና መለስተኛ ደም ከሆነ ሩ አያጠፋም ሌላው ከሚያጠፉ ነገሮች መካከል አይምሮን መሳት ነው አይምሮን መሳት የሚባለው በተለያየ መልኩ ነው ለምሳሌ በእንቅልፍ ነው ከፍተኛ እንቅልፍ ተኝቶ ሲያበቃ በዙሪያው የሚከሰተውን ነገር መስማት ማወቅ መረዳት በማይችልበት መልኩ በእንቅልፍ ውስጥ ተመስጦ የተኛ ሰው ከበድ ያለ እንቅልፍ ይሄ ውጡ ይጠፋል ነው እንደዚሁም ደግሞ አዙሪት አዙሮት ወድቆ አይምሮ እንስቶ በተለያየ መልኩና ምክንያት ማለት ነው በዙሪያው ምንም ያለውን መረዳትና መገንዘብ የማይችልበት ሁኔታ ውስጥ ካለ ይሄ ኡ ያጠፋል ከነቃ በኋላ ኡ አድርጎ ነው መስገድ የሚኖርበት ማለት ነው እነዚህ እንግዲህ ሁለት ነገሮች እንቅልፍና ራስን መሳት ኡ ያጠፋሉ የተባሉት ሰፋ ያለ ጊዜ ሆኖ ጠብሓን በዙሪያ ያለውን ምንም ነገር መረዳት መስማት የማይችልበት ሁኔታ ከተፈጠረ ነው እንደዚሁም ለቀዶ ጥገና ህክምና ሊደረግለት ሆኖ በንጅ ከተወጋ ወይም ደግሞ በንጅ ከተጠቀመ ወይም ማደንዘዣ ከተወጋና ራሱን ከሳተ በተለይ ምሉ ማደንዘዣ አይምሮን የሚያስተው ከፊል በንጅና ማደንዘዣ አለ እሱ እዚህ ውስጥ አይገባም ነገር ግን አይምሮን ሙሉ በሙሉ የሚያስተው ሙሉ ሰውነቱን የሚያደነዘዝ የማደንዘዣ አይነት አለ ይሄን ከተጠቀመ አንድ ሰው ውዱ ማድረግ ይኖርበታል ነው آه كفيلاوي زجان آه ما زجاننا جانا بنجكن وضو ايا يطفام انقلي وضو سلام يطفونا سلام ما نغروش آه بزينه ملكو اندس سالن مالتنو الله سبحانه وتعالى انت تتقامي يختاركن وصلى الله وسلم وبارك على نبينا محمد وعلى اله وصحبه وسلم